ዳዊት ምዕራፍ 139 ከቁጥር 16 አንቺ ደግሞ ሉቃስ 18:34 መዝሙረ ዳዊት ምዕራፍ 139 ከቁጥር 16 ስፍራውን በጌታ ስም አነባለሁ ያልተሰራ አካሌን አይኖች አዩኝ የተፈጠሩ ቀኖቼ ሁሉ አንድስ እንኳ ሳይኖሩ በመጽሐፍ ተጻፉ እስቲ ከኝ ከፋርገና ቀኖች ሁሉ ተጽፎ ነው በስ ደገመስቲ እሺ በኢየሱስም አነባለሁ በኢየሱስም እንሰማለን እነርሱም ከዚህ ነገር ምንም አላስተዋሉ ይህም ቃል ተሰውሮባቸው ነበር የተናገረውንም አላወቁ እነዚህ ማለት ሐዋርያቶች ናቸው ለኢየሱስ የቅርብ ሰዎች ናቸው እስቲ አንዴ ደገምልኝ 12ቱንም ወደ እርሱ አቅርቦ እንዲህ አላቸው እነሆ ወደ ኢየሩሳሌም እንወጣለን ስለ ሰው ልጅም በነቢያት የተጻፈው ሁሉ ይፈጸማል ለአዛብ አሳልፈው ይሰጡታልና ይዘባበቱበታል ያንገላቱምታል ይተፉበትማል ከተገረፈም በኋላ ይገድሉታል በሶስተኛውም ቀን ይነሳል እነርሱም ከዚህ ነገር ምንም አላስተዋሉ ይህ ቃል ተሰውሮባቸው ነበር የተናገረውንም አላወቁ ተባረክ አሜን አሁን እናገረው ኢየሱስ ነው ኑ እንሄዳለን በነቢያቶች የተነገረው ትንቢት ይፈጸማል ኑ እንሄዳለን ከዚህ በኋላ አሳልፎ ይሰጡኛል ይገርፉታል ይደበድቡታል ይተፉበታል በጨርቅ ራሱ ይጣጣናል በትንቢት የሰሙ ሰዎች ናቸው ሐዋርያቶች ናቸው አፖስትሎች የቅርብ ሰዎች ናቸው እንደኛ በጆሮ ሰማው አየምሉ ሰዎች አይደለም በአካል ቆሙ የሚራመዱ ሰዎች ናቸው አሁን ጊዜ ደርሷል ያሁኑ ጉዞ እንደ በፊቱ አይደለም ምንም የአምላክ ልጅ ቢሆን በድንቅና በታምራት ላመልጥ አልችልም የተጻፈው ይፈጸማል ከዛሬ ጀምሮ የተጻፈልህን ትኖራለህ ዛሬ ባለው በዚህ ጉባኤ ውስጥ አንዳንድ ሰዎች ዛሬ በዚህ ጉባኤ እገኛለ ብላችሁ አላሰባችሁም ግን ተገኝታችኋል አንዳንድ ሰዎች በዚህ ሳምንት አዲስ አበባ ብላችሁ አላሰባችሁም ግን መታችኋል ላንተ ድንገታዊ ነው አሁን ደሞ ነገ አለ ነገ ባቀጥከው ቦታ ሳይሆን እሱ ባየለ ቦታ ትውላለ ዛሬ ጌታ ከረዳን ከየትኛው ቀን በላይ ዛሬ ብዙ መጻለይ ፈልጋለሁ የሰማው ነገር አለ አሜን የሰማው ነገር አለ አሜን የሰማው ነገር አለ አሜን የሰማው ነገር አለ አሜን ከዛሬ ጀምሮ እግዚአብሔር በእናንተ ህይወት ያሰበው ትልቁ ሐሳብ አሁን ይፈጸማል አሜን እኔ ኢትዮጵያዊ ከኢትዮጵያዊ ደቡብ ከደቡብ ወላይታ ከወላይታም ወላይታ እኔን ከጥኖ አውሬ እንጂ ሰው የለም ያዩ ሰዎች አሉ እዚህ ቦታ ላይ ደርሰው ልክ እኛ ጋር ሲደርስ ያበቃል ቀጥሎ አውሬ ነው ሰው የለ ከዛ ሀገር ነው የመጣው እዛ ያለው ትንብት መጣ አሜሪካት ይዳለ አሜሪካ እኛ እናቀን በካርታ ነው የምናቀው ካርታም አይገባንም በዛ ጊዜ ለኛ ሁሉ አዲስ ነው ትዳለ አውስትራሊያ አይገባንም በልጅ ማይንድ ነው የምንማረው አሁን እዚህ ጋር ለምሳሌ ኢንዲያን ኦሽን እንማራለን ፓስፊክ ኦሽን እንማራለን አማዞን እንማራለን ልክ እንደዛ አሜሪካ ትሄዳለ በልጅነት የሰማው ነገር ነው ካናዳ ትሄዳለ የሰማው ነገር ነው ኢየሱስ ጌታ ነው ይሄ ቃል ያለ ግን ሌላ ቦታ ሄድኩ ሳትኩ ሌላ ቦታ ሌላ ስራ ሌላ ከተማ ሌላ ኑሮ ከስንት ቆይታ በኋላ ትንሽ ብልጭ አለኝ ወደ ዋናው ቦታ ተመለስኩ ኢየሱስ ጌታ ነው ብዙዎቻችሁ እንደኔ አላችሁ በመሰላችሁ የተጓዛችሁ አንዳንድ ሰዎችን በዚህ ቀን እንዲህ አይነት ሰው ስልክ ይደውላል አራይኒ አላቆም ይደውልሃል ልክ በዚህ ሰዓት እንደዚህ ሆነ ከዛ ቦታ ወጣና አንተ እዛ ገባ እዛ ተጠብቃለህ ከዚህ ቦታ ተደናና እንዲሆነ በዚህ ከተማ እዛ ጋር ሲደርስ እንዲህ አይነት ሰው ይመጣል እኔ ሰምቼ አቀረብኩት እንብተናግሬ አቃለሁ
كذا يا سو متو اندي بلو يا ناغر كذا انت اندي بل كذا اندي اندي هنا كله باينغر كله لهله باينغر زاره لبزوچاچو مصلي يفلقالو اناتوچن زي انكم متاچو لهولاچو مصلي يفلقالو امين اباطوچ زي انكم متاچو لهولاچو مصلي يفلقالو امين وداجوچ انكم زاره زي بوتا متاچو امين كزاره بوالا يتصافلهن تنوراله امين تنور يالش امين تنوراله امين امين እስያንዴ የተጻፈልኝ ኖርአለሁ በል የተጻፈልኝ ኖርአለሁ ድገሙስቲ የተጻፈልኝ ኖርአለሁ ድገሙስቲ የተጻፈልኝ ኖርአለሁ ማን ሃናንያ አቤት እሄኮ ሳኦል ጥሩ አይምሮ አለ መልካም ሰው ነው በልቡ ቅናት አለ ግን መንገድ ሲቶላለው ችግሩ አንድና አንድ ነው መንገዱን ሲቶል እንጂ ሰውዮ የዋሃ ነው يتكبون ياسكرفه سويو يوهانو مياغلكلو كله ياسادده ياله كن سويو يوهانو منغد نو يساتو اهون كن هيدنا تنبت تناغر ايه اندن اند استفانوس اند جيشو يوقتم بالا ما هو كنو انجي سويو ني لبونا قالو هيدنا اسردو نيغرو من لي بلاو كزاري جمرو لا احزابم لنغستاتم لاسرائيلم وانجلت سبكاله امين بكيس عارفين تقوم لنيا امين لچ اكنيو لا اساداج لگدايو مارتي چالا بگوني متانا سوم تناگرو حواريا بولوس قچو نگر نو گين ونيو ونيو ايدلا كفلگه زرو يتقسال گوسو يتقسال ماني انت هول گيزي يمتا ساددني اني يسوس ني انا من لا ادرك يا لو كتب يا لو تيقينا من لا ادرك من لهون لا عندان سو جيتا ملكم نو غنا حصانو سايولت يمبت ينكرال يس بيسوچو بلتي بيون نورو يا صادقو نبره لجي داويت ابيت انت بيت اتسرام كانت يميولت سليمون يميبال بيتن يسرال امين كسما يهونه ديزاينون ايو انكا اندت كوبي اندارغو اتاكو كوبي ارغسوتا گنزب بنورم سمنتو بنورم برت بنورم انت بيت اتسران گن كانت يمي ولد لجي بيتن يسران امين امين كذا سليمون اسم داويت انديالو لجي سليمون كگيتا زند يتسط ايهو اني يسرالو بيي نبر انت اتسران بلونيال لجي بلوان اندات تمر in that kindness master plan blueprint ehaw fitnatu zitayo and so ayo mesedem solomon yitsafaw exabe indi bilwal aleng ah nigen meno saidekim la andandu la rase kursi bi kursi yellem misa yellem la aizaboch abata adergallo mengedun takatel inji adergal لا عندو اندني امارنيا دينغي هونو بحال نچوچن تاگلگلاله تاگلگلاله اني زاري مصلي يفلقالو زاري مصلي يفلقالو امين ناچب سيما هدينا زماري بينين سلام بلا بينين نا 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 چب سيما نا نا تاونا نا نا ورزي እኔ ዛሬ ጸልያለሁ አንዳንድ ሰዎች የራሳቸው ታርጌት ይሄዳቸው ከዛሬ ማታ ጀምሮ ጌታ እግዚአብሔር ኤርቶክ አላስፈላጊ ጉዞ ኮነ ይመልሳል አሜን መንገዱ ያሳያቸዋል አሜን ከዚህ ወር በኋላ በህይወት የድካም ህይወት አይሆንም አይሆንም የጭንቅ ህይወት አይሆንም አሜን የኪሳራ ህይወት አይሆንም አሜን አንተ ያየው ሳይሆን እግዚአብሔር ያየልኝ ትኖራለህ አሜን እስኪ አንተ ያየልኝ ይኖራል በሰላም ያየልኝ ይኖራለሁ አሜን አሜን ዛሬ እንጸልያለሁ አንዳንድ ሰዎችን አሜን ታገለግለኛል ይላል እኔ በገንዘብ ያገለግላለሁ እንዳትለኝ ነግር ያለው ካሁን ስማ yes ካንዳኑ ጌታ ገንዘብ አይፈልግም አንተ ነው የምፈልገው አሜን
ራስ ቆመ ታገለግላል አሜን ራስ ትሰብካለህ ሰብካለህ አጋንንት አወጣለህ አሜን ቸርች ባንተ ይሰራል ወደ ነጮ ትሄዳለህ አሜን አረብ ሀገር ትሄዳለህ አሜን እዛም ትሄዳለህ ይሄዳለሁ እግዚአብሔር ወደ አለ ቦታ ትሄዳለህ አሜን yes አሜን እናንተ ቅዱሳኖች ለምን መሰላችሁ ይሄ አይታችሁ የማታውቁ ነገር ሰሞኑን በራእይ የምታዩ ነገር ይሄ ቆይ አንተ ባህሪ አይደለም በእናንተ ቤት እንዳንተ አሁን አሁን ራእይ የሚያይ ሰው የለም ድሮ ራእይ አይቲ አጣቀም በታሚ ቅጀት ነው እንጂ አንደኔ እንደ ወፍ ነው የምትበራው እንጂ ወደ ታክ ትወርዳለህ እንጂ እንደዚህ አይነት የማያሻማ ትንብት የጌታ መንፈስ ሽታ ያለበትን ከተቀበሉ ሰዎች ጋር መዋል ማደር የጀመርከው በዋዛ እንዳይመስልክ ግዚዮ መድረሱን እየተናገረ ነው ነቢ እንትና አይደለም ሐዋርያ እንትና አይደለም እኔው ጠጋብዬ እና ከኔ ጋር ታገለግላለህ ብል እምቢ ነው የምትለው ይሄን የሚያውቅ ጌታ ልብስ ለሚያቅ አንተን ማሳየት ጀምሯል ደሞ ዛሬም ያሳያል አሜን እስቲ ቀኝ ከፈርግና የተጻፈልኝ ይኖራለሁ በል የተጻፈልኝ ይኖራለሁ በጌታ የተጻፈልኝ ይኖራለሁ በሰማይ የተጻፈልኝ ይኖራለሁ አሜን አሜን አትልማ አሜን ለስጋ ላይመችም ይችላል yes ለስጋ ሊመችም ይችላል አሜን እኔ ግን የምፈልገው አንድ ነገር አለ አሜን በደረሰብን በዚህ በሁሉ ነገር ከጌታ ተቀበልኩን ጣልኩ ያልጣልኩም ነው yes አንኩሽ በሰጂ ከፈርግሲ ልጸልይላችሁ አዎ ልጸልይላችሁ አዎ ከዛሬ ማታ ጀምሮ ዘር ማንዘሮች አይራቡም አሜን ልጸልይላችሁ አዎ በእናንተ ቤት ከዛሬ ጀምሮ በሽተኛ አይኖርም አሜን ልጸልይላችሁ አዎ እግዚአብሔር ከአፊ ጋር ይሆናል አሜን ከእጅ ጋር ይሆናል ይሆናል በእግሪ ይሰራል ይሰራል በአይኔ ይሰራል በምላስ ይሰራል በጨርቅ ይሰራል በጤና ይሰራል እግዚአብሔር ካንተ ጋር ይሆናል አሜን አሜን አንንም ክልምከራችሁ እንኳን እናንተ አይደላችሁ ቅድም ቃሉን ሰምታችኋል ኢየሱስ ቆሞ ተናግሮ ራሱ ከሱ ጋር የነበሩ ሐዋርያቶች አላስተውሉም አላወቁም ኢየሱስ ቆሞ ተናግሮ አይገባቸው ማለት አልገባቸው አላወቁም የተናገረ ነበር እሱ ለካ አንዳንዴ ለነቢዩ ራሱ አይገባም ለሐዋርያውም አይገባም እኔ ግን ዛሬ ጸልላችኋለሁ አሜን ያዘልኝ በጌታ ያዘልኝ እዚህ ቃል ሰምተ እዚህ ደስ ብሎ እዛ በር ላይ ስትወጣ ቃሉን ጥለህ ባዶ እንዳትሆን ልጸልላችሁ ዛሬ በኢየሱስም ዛሬ እንዲብ ይናገራለሁ አሜን ከዚህ በኋላ የተጻፈልህ መኖር ትጀምራለህ አሜን የተጻፈልህ መኖር ትጀምራለህ አሜን አራ ትጀምራለህ ትጀምራለህ አሜን አንድ ጊዜ የኔን ጉዳይ ጌታ ድድራይ ነገርም አራ ይነግረኛ ጸልይልኝ ና ተመርከልኩ መጸለይ ጀመርኩ ጌታ ያላይ ነው ማውራው ልጄ ሆይ ሁሉ ነገር ለሁሉ ሰው አይነገርም አለኝ ሁሉ ነገር ለሁሉ አይነገርም ለአብርሃም ምን አለው ልጅን ሰዋልኝ አለው አይደለ ግን ለሳራ አልተናገረም ሳራ ብትሰማ እኔ ግን መሸከም አትችልም ለይስያቅ አልተናገረም ይስያቅ ብሰማማ ስኳር ግፊት ይነሳበታል ነገ ትሰዋለህ ቢባል ልጁ ይጠፋል እንደዚህ አይነት ትንብት በድራማ ነው የምትፈጽመው ታጫውታለህ ቀስ አድርገህ ሁሉ ለሁሉ አይነገርም yes ለአብርሃም ምን ነገረው ሌላ ለሳራም ምን ነገረው ሌላ ለይስሐቅ ምን ነገረው ሌላ ግን ከእናንተ ውስጥ አሁን ለክፉን ለደጉም የደረሰ ሰው አለ የጌታ መንፈስ ልጄ ሆይ ደርሰህልኛል አሜን ክፉን ትቋቋማለህ አሜን መልካሙን ትቋቋማለህ አሜን ቃልን ትሰማለህ አሜን አሁን ትታዘዛለህ አሜን አሁን ታደርጋለህ አሜን እስቲ አንተ ደርሻለሁ በሰንደ ደርሻለሁ አሜን ነዛሬ ጸልያለሁ ስለእውነት አሜን ዘርጋጂ ነዚ እሺ አንደ ደርሻለሁ በሰንደ ደርሻለሁ ከዚህ ጫፍ ጀምሮ ያላችሁ ሁላችሁ የምስራች በጌታ በኢየሱስ ከዛሬ በኋላ በህይወት ከሰራ አይሆንም ሰኞ ትርፋማ አሜን ማክሰኞ ትርፋማ አሜን ቆሮ ትርፋማ አሜን ሐሙስ ትርፋማ አሜን ዓርብ ትርፋማ አሜን እሁድ ትርፋማ አሜን ገጠር ላይ ፍሬያማ ከተማ ላይ ፍሬያማ አግብተህ ፍሬያማ አገልግለህ ፍሬያማ ቆሮተህ ፍሬያማ እግዚአብሔር ካንተ ጋር ይሆናል ይሆናል አሜን